በአለም አቀፍ ደረጃ የወጣቶች ቁጥር ከአመት ወደ አመት እየጨመረ መጥቷል ከጠቅላላው የአለም ህዝብ ቁጥር ከ ሁለት ቢሊዮን በላይ የሚሆኑት ወጣቶች እንደሆኑ የቅርብ ጊዜ መረጃዎች ያሳያሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፌዴራል ወጣቶችና ስፖርት ሚኒስቴር ጋር በጋራ በመሆን ባዘጋጀው የወጣቶች መድረክ ላይ ወጣቶች ሰላምን በመጠበቅ ረገድ ሊኖራቸው የሚገባ ሚና በ አለማችን አሁን ዝም ብለን ስናይ በ አምስት ቢሊዮን ሰዎች ግጭትና ረብሻ ባለባቸው አካባቢዎች የሚኖሩ ናቸው ከግማሽ በላይ የሚሆኑት ወጣቶች ናቸው ከ15 ሚሊዮን ውስጥ ወጣቶች የሚመሯቸውና የሚሳተፉባቸው ግጭቶችም ስናይ በአብዛኛው መንስያቸው ምንድን ነው የሚለውን ስናይ አንዱ ከስሜታዊነት ነው ሌሎች አካላት ማኒፕሌት የሚያደርጉበት ሁኔታ አለ ወጣቶችን ለራሳቸው አላማ ለራሳቸው አጀንዳ የሚጠቀሙበት ሁኔታ አለ ሁለተኛ ደካማ የሆነ የተግባቦት ክሎት ነው ወጣቱ የግጭት ተዋናይን ነው ተጠቂም ነው ስለዚህ ሰላም እንዲሰፍን ህይወቱን በተሻለ መስመር ለመምራት ወጣቱም ከማንም ቀድሞ የሰላም ሀዋርያ መሆን አለበት ወጣቶች አብዛኛውን የህብረተሰብ ክፍል እንደመያዛቸው የሚያነሷቸው ጥያቄዎች መመለሳቸው ለሀገር ና ኢኮኖሚ ግንባታ ትልቅ ድርሻ ይኖረዋል መልካም አስተዳደር ላይ ያሉ ተግባሮች አሉ እየተሰሩ እንዳልተሰሩ የሚደረጉ የግለሰቦች ደግሞ ያፈጻጸም ችግር ማነቆ ሆነዋል ሀገራችን በምታድግበት ልክ ሙሉ ለሙሉ የወጣቱን ጥያቄ ምላሽ እያገኘ ነው የሚለው ነገር ላይ ስናይ ያው ችግሮች እየገጠሙም ናቸው ወጣቶች ጥያቄ በሚያነሱበት ሰዓት ላይ ብቃት ያለው ወጣቶችን ማሳመን የሚችል ሪያሊቲ የያዘ መልስ ሰጪ የመንግስት አካል ያስፈልጋል ነገር ግን ምላሻቸው የዘገዩ ጥያቄዎች ቢኖሩም በዲሞክራሲያዊ መንገድ የተቀመጡ መፍትዎችን መውሰዱ ተገቢነት ይኖረዋል በከፍተኛ የሆነ የውጭ ምንዛሬ ተገዝቶ የሚገቡ ንብረቶችን ወጣቱ ያለ ምንም ምርህራሄ ሲያውድማቸው ይታያል ይሄ ከፍተኛ የሆነ ችግር ነው በወጣቱ ላይ መስተካከል አለበት የሚከፈልበት ዋጋ ብዙ ነው ሰላምን ለማምጣት ሰላም ሲደፈርስ የምናጣው ነገርም በዛ ልክ ብዙ ነው ከዚ አኳያ ሰላም ከዚህ በላይ ከዚህ በላይ ያስፈልገናል ሰላም ለማምጣት ደግሞ ብዙ ዋጋ መክፈል ይጠበቅብናል በውይይቱ መንግስት የወጣቶችን ጥያቄ ምላሽ ለመስጠት የጀመራቸውን ስራዎች አጠናክሮ እንደሚቀጥል ተጠቁሟል መፈታት አለበት ብለው ወጣቱ የሚያነሳውን ተዋይቶ ወጣቱንም የመፍተው አካል አድርጎ መመለስ ላይ አሁንም ችግሩ አልተፈታም የምለውን እኛም አውቀን እየሰራንበት መሆኑን ሪኮጋናይዝ ለማድረግ ፈልጌ ነው ሁለተኛ ምክንያታዊ መሆን ነው ወጣቱ ጋር የምጠበቀው ምክንያታዊ ሆኖ ሲያበቃ ደግሞ እንዴት ነው ይሄ ችግር መፈታት የሚችለው በሰለጠነ አግባብ በውይይት ነው ወይስ በግጭት ነው የሚለው ሰከን ብሎ ማየት ላይ አሁንም ወጣቱ ጋር መታየት ያለበት ነገር አለ በየአካባቢ ምን ተግዳሮት አለ ይህን ተግዳሮት እንዴት ነው ምንፈታው ሀብት አድርጎ ማየት አቅም አድርጎ ማየት ማሳተፍ ማዳመጥ መነጋገር የመፍትሄ አካል ማድረግ ላይ ክፍተት አለብን ብለን ይሄን ችግር እንዲታረም ስራ እየተሰራ ነው